ሃሌሉያ አሜን። ዛሬ እናገረው ስለ በመንፈስ ለመጸለይ ኤፌሶን 6:18 ኢየሱስ ጌታ ዛሬ ስለ ጸሎት ነው መናገራችሁ። ጸሎት እግዚአብሔር የረሳው ነገር እናስታውስበት ነገር አይደለም። ጸሎት እግዚአብሔርኛ ከነገረው በኋላ የሚያስታውሰውና የሚያቀው ነገር አይደለም። ጸሎት እኔ ከነገርኩት በኋላ እግዚአብሔር የሚያቀው ስለኔ ምንም ነገር የለም። ወይኔ ልጄ እስከዛ እንዲያን ችግር ውስጥ ነበርኩ ወይ አላወቅኩም የሚለው ምድራዊ አባቴ ነው፣ እግዚአብሔር አይደለም። እግዚአብሔር መጨረሻህን ከመወለድ በፊት ያውቃል። አሜን። God knows the end from the beginning. አሜን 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 አሜን። አንተ ከነገርከው በኋላ እግዚአብሔር አዌር የሚሆን ነገር የለም። God knows everything about everything. Everything about everything. እዚህ እግዚአብሔር ስለ ሁሉ ነገር ሁሉን ነገር ያውቃል ማለት ነው። እግዚአብሔር ለኛ የሚያስፈልገውን እኛ ከምናቀው በላይ ያውቃል። እሰይ አንዳንድ ጸሎቶቻችን አለመመለሳቸው በራሱ እግዚአብሔር ለኛ እኔ ብዙ ማመሰግነዋለሁ። አንዳንድ የጸሎት ደብተሮችን አይቼ ወይ በኢየሱስ ስም ነው እግዚአብሔር ባለመመለሱ ደስ የሚለኝ። አሁን እኔ መነግራችሁ ጸሎት የጸሎት አይነት ስለ ፔቲሽን ስለ ልመና ስለ ምልጃ እናምን አይደለም፣ ከእግዚአብሔር ጋር በመንፈስ ፍሪኩዌንሲ ስለ መገናኘት። አሜን። ዛሬ ሁላችሁ ኮርቱ የሬዲዮ ኮርት አቃላችሁ አይደል? ውዩ የሚለባችሁ ሰዎች ሁሉ ታገኙታላችሁ። መስማ አሜን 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 አሜን። እስቲ እናም በሄደን ቁጥር 18 በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ተ እስቲ እንግሊዘኛውና መካከላችን አማርኛ የማይሰሙ ስላሉ pray in the spirit on all occasions with all kinds of prayer and requests in all occasion pray in the spirit. ሰው በአምሮ ይጸልያል፣ ሰው በንግግር ይጸልያል፣ ሰው በመንፈስ ይጸልያል። ማንኛውም ጸሎታችን ሆነ ያለበት በመንፈስ ነው። እግዚአብሔር መንፈስ ስለሆነ በመንፈስ ከሱ ጋር ያልተገናኘንበት ነገር ሁሉ ኪሳራ ነው። ዛሬ የጸሎት መንፈስ አንድ ሰው መንፈሱ ስፒሪት ውስጥ ይገባል። የትኛው ጸሎት በመንፈስ እስቲ በመንፈስ መጸለይ ማለት spirits filled prayer ከሰማይ ኃይልን የሚያመጣ prayer። አሜን። ከናንተ ማንም የታመመ ቢኖር የቤተ ክርስቲያን ሽማግሌ ይጥራ፣ ከዛስ ዘይትም ቀብቶ ይጸልይለት። ታሞ ከሆነ ይፈወሳል፣ ኃጢያት ሰርቶ ከሆነ ይሰረይለታል ካለ በኋላ የጻድቅ ሰው ጸሎት ይላል። እስቲ በሉ እጅግ ኃይል ታደርጋለች። የእንግሊዘኛው እንደዚህ ነው የሚለው a prayer of a righteous man makes tremendous power of heaven available now. የጻድቅ ሰው ጸሎት ከሰማይ ብዙ ኃይል ወደ ምድር ይጎተታል ማለት ነው። ከዛሬ ጀምሮ ከንግግር ኃይልን ከሰማይ ወደ ማምጣት ጸሎታቸው የሚቀይሩ ሰዎች አሉ። እሷ ጸለየች ማለት ወይ እሱ ጸለየ ማለት ሰፈሩ ሁሉ ይናወጣል ማለት ነው። ዛሬ ይሄ የጸሎት መንፈስ፣ ይሄ የልመና መንፈስ፣ ይሄ ሰማይና ምድርን የሚያንቀጠቅጥ መንፈስ፣ እጅግ ብዙ ኃይል ወደ ምድር የሚያመጣ መንፈስ ዛሬ በጌታ በኢየሱስም ባንተ ላይ ገለጣል። አሜን። A prayer of a righteous makes tremendous power of heaven available. Tremendous ማለት እጅግ በጣም ብዙ የሰማይ ኃይል ያቀርባል ማለት
ኃይል ሌለው ጸሎት መጸለዩ ንግግር ብቻ መጸለዩ ውጤት የለሽ ጸሎት እስከዛሬ ጸለያችሁ ዛሬ በመንፈስ ቅዱስ አለ አሜን ወይ ሰለማን ለምናገር አላቀም አሜን ዝም ይያል ለምን መልእክተኛ ነኝ ጌታ ብሎ ይኔ መጣው አሜን የሆነ ሰው ጸሎት ይቀየራል ዛሬ አሜን ብቻ ሰዎች ሁሉ ዊትነስ የሚያደርጉት አሜን አከባቢ የሚመሰክርለት የጸሎት ለውጥ አሜን በቤተ ክርስቲያን በቤት በሰፈር በሄድክበት ቦታ ኃይልን የሚገልጥ ጸሎት በጌታ በኢየሱስም ዛሬ ተቀበላል spirit እስቲ በመንፈስ መጸለይ ባል መንፈስ ይወላችሁ እግዚአብሔር አማርኛ አይሰማም እደግመዋል እንግሊዘኛ ነው የሚሰማው ማለላችሁ ማይዟችሁ እብራይስጥም አይሰማም እግዚአብሔር እግዚአብሔር ኮሙኒኬሽኑ ከመንፈስ ጋር አሜን God is a spirit ምንም ሳትናገር እየጸለይክ ነው በጌታ ነው when you are lost in the presence of the Lord yedme zemene tiyaqi bezasat temeneswal amen bebuzu yamarenya tsrat bebuzu gitem asmesle bezellay ko tsrot egziaberin attention attageñ anand sewoch yemittekemobet yeqalat mirtnetna ubet kefetenya tsrot yezellu yasmesla no yanta amarenya yanta orobinya yanta tigrinya yanta ebraistna greek የእግዚአብሔርን አቴንሽን አይሰማም መንፈስ ብቻ ከጌታ ጋር አንድ ጊዜ አሜን ዛሬ ሁላችሁ ይሁንላችሁ ገና ሪማ ቱለባ ሱና ሲሉ እነዚህ ምድርን የሚያንቀጠቅጡ ሰዎች የሆነ ሰው አለ ዛሬ መንፈስ የተሞላ ጸሎት አሜን ማሻካ ታንቶ ለበሄዲያኦ ራባታ ካታራባራ ይው ከሰማይ ኃይል የሚጎተት ሰው አለ ዛሬ እንደ ማግኔት ይሁንላችሁ ምድርን የሚያናውጥ ጸሎት የሚጸልይ አንድ ሰው እኔ ነኝ ካልክ በኢየሱስ ስም አሜን በል አሜን ራባታ ማካቲንዴ ሸበ ነው የመጣብኝ ነው ነው ልሳን ይቀየራል ዛሬ አሜን ኖ መዝሙር ይቀየራል አሜን ሰማይ ትሸታለ አንተ ባለህበት ሰዎች ሁሉ ኢየሱስን መውደድ ይጀምራሉ አንቺ ባለሽበት በሰማይ ፍቅር ሰዎች ይወድቃሉ rabahata makatu rabahani that's happening in my life rubah shakata wala rabah asti bemenfas mesale bara bemenfas satthon 7 saat kemesali bemenfas 5 dik kemesali bala እንዴት እንደምትሰልዩ ዛሬ ሰላም ማስተምራችሁ ነው ስለ ሁሉ ነገር ስለ ማንኛውም ነገር በመንፈስ ጸልዩ ነው የሚለው ይቀር በጸሎትና በልመናም ሁሉ in all occasion pray in the spirit be filled with the spirit እግዚአብሔር ማንንም ሰው ወደ አገልግሎት ለመላክ አያምንም እግዚአብሔር የሚያምነው መንፈስ ቅዱስን ብቻ አሜን በሉ ባካችሁ መንፈስ ቅዱስ በህይወት በኃይል እስካልተገለጠ ድረስ እግዚአብሔር ባንተ ላይ ተመጣ አይተማም ምክንያቱም አንተ እግዚአብሔርን ስራ ስራት ይችላል መንፈስ አንተ ሲቆጣጠረህ ሰማይ ያምናል ማለት አሜን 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 ያገልግሎት እጩነት ያገልግሎት ለአገልግሎት መጥራት ሰርቲፊኬቱ መንፈስ ቅዱስ ነው። አሜን። ትምርታ አይደለም ገንዘብ አይደለም ዕውቀታ አይደለም ምን ማለት ሆሊ ጎስት ብቻ ነው። አሜን። ዛሬ ወላችሁ ጸሎታችሁ በመንፈስ በጨው እንደተቀመመ በጸጋ የሚቀየርላችሁ ሰዎች አሉ። እኔ ሰለማን እንደማወራ አላቀ ብቻ ሰዎች አሉ። ዛሬ መንፈስ ቅዱስ ሁለንተናቸውን የሚቆጣጠሩ ሰዎች አሉ። ጸሎት ይቀየራል ብሎ ከጎናቸው ራባታ ካታናባራራ አትሞስፌር ቀያሪዎች አሉ ዛ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ ይሁንላችሁ ወደ ጸሎት ስንገባ የመጀመሪያ ስቴፕ አለ 3 ክፍል ላይ ያለው ጸሎት
የመጀመሪያው ስቴፕ የኛ አምሮ የኛ ሐሳብ የኛ ሰጋ የሚገዛበት ፓርት ነው። ልክ ስትበረከቁ ሐሳባችሁን ኮንትሮል ማድረግ አትችሉም። የዋላችሁበት ሁሉ ስታዩት የነበረው ቴሌቪዥን ያወራችሁት ስልክ የተለያዩ ሐሳቦች እናንተን ይዘው ስላሉ ተበረከካችሁ ስትጸልዩ ምንም ይሁን ነገር የለም። ያ እንግዲህ ወደ ጸሎት የመግቢያ በር ላይ ነው ያላችሁት። ከዛ በኋላ መዘመር ትጀምራላችሁ። መዘመር ስትጀምሩ መንፈሳችሁ ወደ ውሃነት ሲቀየር ይሰማችኋል። ውስጣችሁ እንባችሁ መፍሰስ ይጀምራል። ሁለተኛው ኮርት ነው። በዚህ ሰዓት ላይ ደስታ ውስጣችሁ ይቆጣጠራችኋል። አብዛኛው ሰው እዚህ ቦታ ነው ጸሎትን የሚያቆም። ይሄ ወደ ጸሎት ልትገባ ነው በሩ እየተከፈተልህ ነው ማለት ነው እንጂ ጸልያል ማለት አይደለም። የእግዚአብሔር ሰላም ሁለተናን ይቆጣጠራል። እንባ መፍሰስ ይጀምራል። ጌታን መውደድ ይጀምራል። ሁለተኛው ክፍል ገብታል ማለት ነው። ጸሎት የሚባለው ሶስተኛው ስትገባ ነው። ሶስተኛው ስትገባ ሙሉ በሙሉ ራስን ረስተሃል። እንዲያውም አንዳንድ ጊዜ ለምን እንደተመረከኩ ሁሉ ረስተሃል። ገና ደመናው ቤቱን ሲቆጣጠር ይሰማል። እግዚአብሔር ለአንተ ሪል ይሆንልሃል። እንዲያውም ከአንተ ከራስ በላይ ሪል ይሆንልሃል። የተንበረከክበት ቦታ የት እንደገባ እስክታጣ ድረስ ቦታው ራሱ የተንበረከክበት የሄደ እስኪመስል ድረስ ይሰማል። ያን ጊዜ ነው ጸሎት እየጸለይክ ያለው። ዛሬ በጌታ በኢየሱስ በፍጥነት ወደ ሶስተኛው ክፍል የምትገቡበት ቅባት በጌታ በኢየሱስ ይለቀቅላችሁ። ልክ ሶስተኛው ጋር ስትገባ መፈጠርን ትወዷል። እንኳን ተወለድኩ ማለት ትጀምራለህ። ጥያቄዎች በጠቅላላ ትናንሽ ሆኖብሃል። ሌላ ትልቅ ድሪም ማድረግ ትጀምራለህ። ይሁን ገብተህ ፈርተህ ገብተህ ሊሆን ይችላል። ልክ እዛ ቦታ ላይ ስትደርስ ፍርሃት የት እንደገባ ታጣለህ። እችላለሁ ትሞላለህ፣ አደርጋለሁ ትሞላለህ። ጠላቶችን መምታት ይታያል። ሄደህ እጅን ጫንጫን ይልሃል። ቅባት አንተ ውስጥ ይቆጣጠር ይሰማሃል። ዛሬ በናዝሬቱ ጌታ በኢየሱስ ስም ይሄ የጸሎት መንፈስ አንድ ሰው ላይ ፈሰሰ። ጸሎት ማለት አንድን ነገር እየደጋገሙ ለጌታ መንገር ማለት አይደለም። ጌታ ኢየሱስም ለዚህ ነው አትድከሙ። እነሱ በንግግራቸው ብዛት የሚሰሙ ይመስላቸዋል። እናንተ የሰማይ አባታችሁ የሚያስፈልጋችሁን ሳትለምኑት ያውቃል ብሏል። አሜን አሜን አሜን። ጌታ ኢየሱስ ይጸልይ እያጠናሁ ነው ያለሁት። አንደኛ ከሰው ጋር ይጸልይ፣ ከደቀ መዛሙርቱ ጋር ይጸልይ። ጌታ ኢየሱስ እዚህ ጠብቁ ነው ይላቸው። ቢ ሂር ስቴይ ሂር። ይወጣል ላይ ተራራ ላይ ሌሊቱን ሙሉ ሲጸልይ ያደረ ይላል። ምን እንደጸለይ አላዩ ሜኑ ማዘር። እኔ ግን እርግጠኛ ነኝ ጌታ ኢየሱስ ጌታ ሆይ ቤት ስራልኝ፣ ይኸውልህ ጴጥሮስ አስቸገረኝ፣ ይኸው ይሁዳ ይዘርፈኛል፣ ቤት በኩል ላገልግል፣ ፈሪሳውያን በዛ በኩል አስቸገሩኝ የሚል አይመስለኝ። ጌታ ኢየሱስ ሌሊቱን በሙሉ ከጌታ ከአባቱ ጋር በመንፈስ ኢንተራክት ሲያደርግ ነው የሚያድረው። ራባጋታላባ እዛ ተራራ ላይ ተገልጦ ያሳያቸው ለእነሱ ለመጀመሪያ ቀን ነው እንጂ እኔ ግን ማታ ማታ ሁሌ እንደዛ የሚሆን ይመስለኛል። ሁሌ ትራንስፊገር የሚያደርግ ይመስለኛል። ከዛ በኋላ ከተራራ ወረደና ይላል አጋንንቶችን ያስወጣል። አሜን አሜን አሜን። ኢየሱስ ለአባቱ የማያውቀውን ነገር ሌሊቱን በሙሉ ሲያስረዳ አድር አባቱ ሲያመልክ ነው የሚያድረው። በመንፈስ ከእሱ ጋር ሲቃጠል ነው የሚያድረው። ወደ ተራራ የሚያስወጣው የጥያቄው ብዛት ያለበት የችግር ብዛት ሳይሆን ከአባቱ ጋር ያለው ህብረትና ፍቅር ነው። ዛሬ በጌታ በኢየሱስ ከጥያቄዎች ሁሉ በላይ ሊያብርህ የሚችል የአባት ፍቅር በመንፈስ ቅዱስ አንተ ውስጥ ይፈሳል። ተጎናችሁ ያለውን ሰው ዛሬ የጸሎት ህይወቴ ይቀየራል ብለህ ለጥቅምና መልክት የለህ። ስለ ቅራቅንቦ መጠየቅ ታቆማለህ። ለምን መሰለህ? አንዴ ክብር ካገኘህ፣ አንዴ ሰማይን ማየት ከጀመርክ በኋላ ሌላ ሁሉ መናኛና ተራ ይሆንብሃል። ዛሬ በጌታ በኢየሱስ ስም የሰማይ ፍሪኩዌንሲ ጋር በመንፈስ ቅዱስ ትገናኛለህ። አሜን በሉ ባካችሁ።
ያላችሁ አንዳንድ ሰዎች በቤታችሁ ሁለው ልክ ሊወጡ ሲሉ እስቲ አመስግነና ወጣ ብላችሁ የሁለት ደቂቃ ጸሎት ይሰጣችሁ። ቤቱ ዳነ ከንቆት ይወጣል። አባቱ እና መሰግናለ ራማሃቻ ለባ ለሁለት ደቂቃ ሰጠው ሶስት አጸል ይወጣል። አንዳንድ ሰው ዛሬ እንደዚህ አይነት ሰዎች አሉ። ሰማይ ዝብሩ ጎትቶ ወደ ወዞቤ በሚያስገብዙ speaking to somebody ለሆነ ሰው እየተናገርኩ ነው ያለሁት። አንቺ ባለሽበት ሰማይ በቃ ተብሎ ተብሎ ፍርባ ሀቲካ ማሺ ፖዙባ the flood of heaven ስለማን ነው መናገረው? ስለ አንድ ሰው እኮ ነው መናገረው። ስለ መንፈስ ቅዱስ ነው መናገረው። ስለ እግዚአብሔር መገኘትና ሀለሆት ነው መናገረው። እሱ ያከብራል፣ እሱ ሰው ያረጋል። ይኸው ክብሩ አገኘህ ማለት ሀለሆቱ አገኘህ ማለት የድሜ ዘመን ጥያቄ ተቀየረ ማለት ነው። ጥያቄ ሁሉ 100% ተመለሰ ማለት ነው። በኢየሱስ ስም ከሀለሆቱ ጋር ዛሬ ተገናኛ። እስቲ በመንፈስ ጸልያለሁ ወይ? ባህታራ እንዲማህቲ ከለባን ነው በመንፈስ እንደመሆን ለሰው ልጅ የሚያስደስተውና የሚያስፈልገው ነገር ነው። When you are lost in the presence of the Lord, there is nothing more you need than that. እንዴት በመንፈስ እንደሆነ የሚለው ነገር የማስተምራችሁ ተገናኛለ ከፍሬኩዌንሱ ጋር ከጎናችሁ ያለው ሰው ተገናኛለ ብለ ግዴ ተገናኛለ ብለ ተባከ። ዛሬ ወላጅ ነው እንደ ውሃ የሚፈሱ ሰዎች አሉ። ራስን እንደ ውሃ አስብ። ዛሬ ተፈሳ ነው በእግዚአብሔር መገኘት ውስጥ እንደ ሪቨር ዛሬ ብርማት ዚካቲ ለማጂና ማከቶ ማቱሎ ቦሸከረ በገቴኒያ የጻድቅ ሰው ጸሎት በሥራው እጅግ ኃይል ታደርጋለች ተባለው ቃል ባንቺ ነው ዛሬ የሚፈጸመው። አሜን። ብዙ ኃይል ካንቺ ቤት ይወጣል። ብዙ ኃይል ብዙ ኃይል ብዙ ኃይል ይው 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 እዛ አካባቢ ላይ የሆነ ደመና ይታያል። ሆ ይው እዛ አካባቢ ይታያል። ይው ይው እዛ ማሹ ባህታ ካታ ተናገሩ እስቲ በልሳኖቻችሁ ባካችሁ ሩባሃታካ ዲከቴንዶ ማሹባሃቲላባ ማሳባራባራባ ጂባሃቲካቲላባ ማካታታታ ከሰማይ ጋር ተገናኝተሽ ነው የምትወጪው ዛሬ። ከሰማይ ጋር ተገናኝተሽ ነው የምትወጣው ዛሬ። ኖ ኖ ኖ ኖ ኖ ኖ ከሰማይ ጋር ተገናኝተሽ ነው የምትወጪው ዛሬ። የሆነ ነገር ሆኖብሽ ነው የምትወጪው ዛሬ። ካለሽበት ግራቪቲ ወጥተሽ ነው የምትሄጂው ዛሬ። የድሜ ዘመን ጥያቄ ተመልሰው ነው የምትሄደው ዛሬ። ከነጉሱ ጋር ፊት ለፊት ተያይተ ነው የምትወጣው ዛር። ሰማይ ነቅቶሽ ነው የምትወጪው ዛር። ያመነ ሰው አሜን ይበል። አጨብጭቡ ለጌታ ተባረኩ። ሻባሃታ ካታራባካታ ሻራጋባራዳቦስ ማንቱላ ባካታይና ማሩባሃታካ ማሰባሃታ ወሺባ የሆነ ቅባት መጣ አቃለው እንዲህ ሲሆን የሆነ ሰው የሆነ ግራቪቲ ሊለቅ ነው። በቃ ምድር የምድርን ግራቪቲ የሆነ ሰው ሊለቅ ነው። ከፍ ብሎ እንደ ንስር በሰማይ ሊበር ነው። ከጌታ ጋር በመንፈስ ህብረት ላይ ያደርግ ነው። ሰማያዊ ሚስጥራትን ከሰማይ ሊቀበል ነው። የህይወቱን ብሉፕሪንት ዛሬ በኢየሱስ ስም ሊቀበል ማሻ ባሃታ ካታታታታታታ ሩባሃቲካ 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 ማሲንጎ ሺባሃቲ ለቦ ማማማማማ ረበበበባ አገልጋዮች ዘመናችሁ መጣ። ልትወጡ ነው አሁን። ስሙኝ እንደ እግዚአብሔር ሰው እናገራለሁ። በመንፈስ በኃይል ከፍታ ላይ ልትወጡ ነው። ልትወጡ ነው። ልትገለጡ ነው። ዘመኑ የእናንተ ነው። በጌታ በኢየሱስ ስም መለኮታዊ ሺፍት እየሆነ ነው ያለው። ኡ
የጻድቅ ሰው ጸሎት ብሎ ባካች በሰራው እጅ ኃይል ታደርጋለህ። You're connecting in the spirit with Heavenly Father in the name of Jesus. Jesus Gita. ስምንት ላይ የክርስቶስ መንፈስ በእናንተ ውስጥ ቢኖር በእናንተ ውስጥ በሚኖረው በመንፈሱ ለሚሞተው ህይወታችሁ ሰውነታችሁ ህይወትን ይሰጣል ይላል። የክርስቶስ መንፈስ የሌለው የሱ ወገን አይደለም ይላል። የክርስቶስ ሆናችሁ ደግሞ በመንፈስ እንጂ በስጋ አይደላችሁ ይላል። You have to be in the spirit. በመንፈስ ስትሆን ከአጋንንት እይታ ውጪ ነው ምትሆን። አሜን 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 አሜን። ከጎናችሁ ላለው ሰው በመንፈስ ስትሆን በሉ ከአጋንንት ፕሮግራም ውጪ ነው ምትሆን። You will be invisible for the spirit, the dark spirit. በመንፈስ ስትሆን ነው ከእግዚአብሔር መቀበል ፈትችለው። ፈውስ፣ ፕሮስፐሪቲ፣ አገልግሎት ማንኛውም በር ከላይ ከሰማይ የሚከፈትል በመንፈስ ስትሆን በጌታ በኢየሱስም ዛሬ በመንፈስ በኃይል የምትሆንበት ቅባት ይለቀቀል። እግዚአብሔር ኦክሲጅን ይሰጣል እንጂ አይተነፍስም። የእግዚአብሔር ድርሻ አለ ያንተ ድርሻ። በመንፈስ ዘወትር መሆንና መቀጠል ያንተ ድርሻ። ዘወትር በመንፈስ የምትቃጠሉ ሆኖ ይላል። ሁሉ ጊዜ የነደደ ማንነት ይኖር ማለት ቸርች ስንት ብቻ አይደል? Wherever you go, be in the spirit, be invisible, Rama Katarama, be unpredictable, Masuka Talaba, Manam Sausalanta, and Diana Way and Dino Kuro Boxus the Skamaska Badras, predict the Skamata Dragras, Paman Fasborn Alabin. The first gate in the Mimata, what it in the maid and the Maita Wokulu, Kagetami told her in the Zimmy. ከጌታ የተወለደ ወዴት እንደመጣ ወዴት እንደመሄድ አይታወቅም። ውድቀቱንም መነሳቱንም ማውራት አትችልም። ባወራ ጊዜ ብሶበት ታገኘዋለህ። ማሻ ባህራባጋ 2012 ላይ በመንፈስ ኃይል መለኮታዊ ኑሮ ነው የሚኖሩ ሰዎች አሉ። በመንፈስ ኃይል የጌታን መልክ እንደመስታወት የሚያብለጨልጨዋል። በመንፈስ ኃይል unusual miracles, wonder signs የሚገልጡ ሰዎች አሉ። እኔ ነኝ ካልከ አሜን በል በኢየሱስ። ማንነታችን
spirit. You will see the reason. Interviews with the government, you will see the reason. በመንፈስ መሆን እግዚአብሔር መጥቶ በመንፈስ አይሆንልን አንተ ከመጣህ ይሆንልህ እግዚአብሔር እኮ መንፈሱን ይሰጣል ይሄ ቸርቹ ሁሉ ለመንፈስ ፈሶ ደርሶ ወደ ቤቱ ይሰጣል ቤቱ ብቻውን ደሞ ሪቫይቨር የሶስት ሚሊዮን ሰዎች ሪቫይቨር የሚያደርሰው ሩባሃታላ ዛሬ ይሆንልህ በመንፈስ ይሆናል የሚያዩ ሰዎች ራሳቸው ኖቲስ ያደረጋሰ there is something about you ስላንቺ ሆነ ነገር አለ ይሆነ there is something special ወንዳቸው ያለው ሰው የእግዚአብሔርን ስራ መቼም ቢሆን አንተ አሰራባ አንተ ውስጥ ያለው መንፈስ ቅዱስ ነው የሚሰራው እድል ስጠው ለመንፈስ ቅዱስ open a way for the holy ghost ይስራ መንፈስ ቅዱስ ባንተ ውስጥ ይፈውስ ያድን Yansa! Amen, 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 amen! Give him a way! No longer I, but Christ lives in me. And here I want you to know about this. I want you to graduate another one, but I want you to know this. Look here, look here, look here. I want you to know Jesus. Christ will manifest himself. ሲጸልይ ዝም መንፈስ ቅዱስ ዝም ብለህ እንድትዘምር ከፈለገ አእምሮ ቢነግረን አትስማ You're wasting your time. You're flowing in the spirit. መንፈስ ቅዱስ ማንተ ውስጥ ማለፍ ይፈልገበት መንገድ እሱ ስለሆነ ማለት make sure you are connected first ከመጸለይ በፊት ምንም ከማድረግ በፊት ያንተ መንፈስና መንፈስ ቅዱስ ኮኔክትድ መሆናቸውን ሹር አድርግ አሜን ብሎ ገዴላችሁ feel heaven in your spirit first ከመጠየቅ ከመለመን ምንም ከማድረግ በፊት መጀመሪያ መንፈስ ውስጥ ሰማይ ተሰምቷል ወይ እሱ ከተሰማ በኋላ ቆመተ ርዝሙ ይሰማ you feel አየር ላይ የርክ ያለ ይመስላል ጣላቶች እንደ ቡንዳን ተናንሽ ሆኖ ይታየዋል የብዙ ዘመን ጥያቄዎች በተቀላላ ትንሽ ሆኖ ይታየዋል ዛሬ በጌታ በኢየሱስም የሆነን ሰው ጸሎት ታሪክ ቀየረ እንደ እግዚአብሔር ነብይና ሐዋርያ የሆነን ሰው ጸሎት የጸሎት መንፈስ ዛሬ በኢየሱስም ቀየረ ጸልይ አንቺ ባለሽበት ሁሉ የሰማይ ድምጽና ሽታ በኢየሱስ ስም ይመጣ አሰር ሰዎች ተነስተው አንድ አይነት ጸሎት ቢጸልዩ ያስባል ነበር እግግሩ አንድ ነው ድምጹ አንድ ነው ቃሉ አንድ ነው የጸልዩበት እና ያስተላልፉት መንፈስ ግን አደረገ ይለ ሰማይን የማምጣትና የመጎተት ኃይላቸው ግን አንደበት ሁሉ ሰው ተነስቶ በኢየሱስ ስም የሁሉ ሰው በኢየሱስ ስም አዳነ የኢየሱስ ስም በአንዱ ትልቅ በአንዱ ትንሽ ሆኖ ሳይሆን ሰውየው ያለው ስፒሪቹዋል ፍሪኩዌንሲ አሜን አሜን እው ሚው ከሚል ድምፅ ዛሬ ወደ ቀጥተኛው መንፈስ ተገባል ሸማሃታ ለባራዳቦስ ሰማይን ጎተተ ወደ ቤት ወደ ቤት ወደ ሰማይን እንደዚህ ጎተተ ወደ ታች ታመጣለ ቤት አሜን
ሲሆን የሚጠሩ በኃይል ይጠራሉ። ከእግዚአብሔር መገኘት ውስጥ መፍሰስ ነው ጸሎት። ከእግዚአብሔር መገኘት ውስጥ ያለ ዝማሬ፣ በእግዚአብሔር መገኘት ውስጥ ሐሎት ውስጥ ያለ ንግግር ነው ጸሎት። ከእግዚአብሔር መገኘት ውጪ ያለ ጸሎት ጸሎት አይደለም። ንግግር ነው። ይሄ ጸሎት ጸሎት የሚያደርገው አማይ ለፕሬዘንስ ነው ጸሎት። አማይ ኦንላይን የለው ስልክ እንደመደወል ነው በመንፈስ አቀመውን መሰለኝ። nothing is happening you are talking but nothing is happening ሲሙን አስቀባታል ሙርሙር ነው ማለት ከዛ መደወል አለ በመንፈስ ተወል ብቻ ነው ከሰማይ መልስን ይዘመታል ብቻ አሜን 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 ዛሬ በጌታ በኢየሱስ መንፈስ ቅዱስ በኃይል ይመጣበታል የጸሎትና የልመና መንፈስ ይፈስባቸው። አሜን። የጥበብና የመልከለት መንፈስ ያገኛቸው። አሜን። የልቦናቸው አይኖች ይበራላቸው። አሜን። በጌታ በኢየሱስ ክርስቶስ ስም ከጌታ ጋር በመንፈስ የምትተሳሰሩበት አመት ይሁን። አሜን። ጌታን ማወቅ ይሆንላቸዋል። አሜን። ስለ ጌታ መረዳት ይሆንላቸዋል። አሜን። ጸልያችሁ የማትጠግቡ ትሆናላችሁ። አሜን። ተንበርክካችሁ መነሳት የማትችሉ ትሆናላችሁ። አሜን። በኢየሱስ ስም ይህ መንፈስ ይሰጣቸዋል። ቤቱ በኢየሱስ divine spirits of prayer ለአንድ ሰው በጌታ በኢየሱስም ተሰጠ። I believe in the supernatural. I'm a believer. በሲ በመንፈስ ላይ ያለው ነው። ሰፈር ሁሉ ማወቅ አለበት አንተ ዘ ሰፈር ውስጥ እንዳለ። ናቸው ያለው ሰው በኔና ባላመነው መካከል ከዛሬ ጀምሮ ግልጽ የሆነ ልዩነት ይታያል። እንደምን ሰው በልግድ የለህም የተባለበት አይሆንብህም። እመነኛ አይሆንብህም። ጌታ ያለው ብቻ ይሆናል። መንፈስ ቅዱስ ያገኝሃል። እሳት ይቆጣጠርሃል። ከክብር ወደ ሌላ ክብር ትለወጣ ማታ ዲካታያ ቁጥሩ ኢየሱስ ጌታ ሸባታ ማማማማማ ቱኮ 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 ማነስ ቆማ ኖ ኖ ኖ ኖ ኖ ኢምፖሲብል
እኔ ነኝ ካልኩ ኢየሱስ ስም አሜን። ቁጭ በሉ ኢየሱስ ጌታ።